አሸባሪው ኦነግ ሸኔና ተባባሪዎቹ በኦሮሚያ ክልል ወለጋ ዞኖች የሚኖሩ ንጹሃንን በከባድ መሳሪያ እየጨፈጨፈ መሆኑን ተጎጂዎች ተናገሩ። በጥቃቱ ሴቶችና ህጻናት በግፍ መገደላቸውንም ተጎጂዎቹ ገልጸዋል። መንግስት በአካባቢው በቂ ኃይል በማሰማራት ከጥቃት እንዲታደጋቸው ተጎጂዎቹ ተማጽነዋል። በቀለ ተሾመ ተጨማሪ ዘገባ አለው። አሸባሪው ኦነግ ሸኔ ዛሬ ላይም በኦሮሚያ ክልል ወለጋ በሚኖሩ ንጹሃን አማራዎች ላይ ያደረሰ ያለውን ጥቃት አጠናክሮ ቀጥሏል። የሽብር ቡድኑ ከባድ መሳሪያዎችን በመጠቀም ሴቶችንና ህጻናትን ጨምሮ አርሶ አደሮችን በግፍ እየገደላቸው ስለመሆኑ ተጎጂዎቹ ለአማራ ሚዲያ ኮርፖሬሽን በስልክ ተናግረዋል። በአካባቢው የሚገኙ የመንግስት አስተዳደር አካላትም ከሽብር ቡድኑ ጥቃት ሊከላከሉልን አልቻሉም ብለዋል። አታክሱ ቦታ ላይ ሊቶች የለም እንጂ አሁን እየተተኮሰ ነው። በቃ ስናይፐር፣ ዲሽቃ፣ መትረጊስ በድሜ ተፈጥሬ ይህን መሳሪያ እኔ አላውቅም። ነጩንና ጥቁር የማመርት ገበሬ ነበርኩ። ያው በእንዲህ አለቅን። ጠቅላላውም በሙሉ ህዝባችን አለቅም። ህፃኖች ምን አንገታቸውን ቆርጧቸዋል። እንደገና ደግሞ ጠቅላላውም እንዲያውም በቃ አሁን ተኩስ እየመጣ ነው እያሉ ነው። ከተኩስ ላይ ላሰማ እችላለሁ። ሊቶርክ እየተዘጋብን ነው። ገለውን ባንተዋቸው ጥሩ ነበር። በቃ ምሽቶቻችን ልጆቻችን በካራ በጎራዴ እየታረዱ እርጉዞች፣ ነፍሰ ጡሮች እየተፈለፈሉ ነው ያሉ። ማሳ ተቀኑ 7 ሰዓት ላይ 65 መኪና መጦ ውስጥ ላይ ተራገፈ። ያው ወላያችን ላይ ዲሽቃ ነው ሲጮህ የሚውለው። የአካባቢያችን አስተዳደር ሊቀመንበሩ አብሮ ሸፍቶ እነሱ ጋር ተጨምሮ አሁን እየተታኮሰን እየገደለን ያለ ምንም ጥያቄ የለንም። ዝም ብለንን አስተዳደሩ ከእንትኑ ጋራ ከሸኔዎች ጋራ ከልዩ ኃይሉ ጋራ ነው እንዲያውም እየተኮሰ ሸሽ። በአካባቢው የመከላከያ ሰራዊት ቢገባም የሽብር ቡድኑ ከፍተኛ የሰው ኃይል እያሰለፈ ጥቃት እያደረሰባቸው ስለሆነ መንግስት በቂ ኃይል ወደ አካባቢው እንዲያሰማራላቸው ጠይቀዋል። ሰላሳው ትክክል ቅዳሜ ዕለት ገባና ማለት ነው እንደ ማረጋጋት አረገው ጦሩን እሰይ ተመስገን መንግስት ወረደልን ስንል ትናንትና አንተም ታገባህ ብለው መከላከያዎችንም አንገራገሯቸው። እኛ አልቻልንም ቦታችሁን አውጡ ብለው ለእኛም መረጃ ሰጡን። መከላከያም አሁን አነሱ ሀቁ ሲያንሳቸው ጉዛቸውን ይዘዋል። መከላከያውም ንስ ናቸው የመጡት ስለሆኑ ያው እኛ መብታችን በላይ ነው እያሉ እየደወሉልን ነው እና ምንም አይሆን ሆነ። አሁን ዝም ብለን በየቦታውና በየጫካው እንከራተታለን። መከላከያ አነስነ፣ ዛሬ ካልተጨመረልን አነስነ። ትላንትና ምሽት ራሱ አይ አቅማችን በላይ ሆኗል፣ አልሆነልንም፣ ይኸው ዘለቁ፣ እኛ አልሆነልንም። እና ምናልባት አቅም ካላችሁ ተጋጠማቸውና በኋላ እኛ ምንርዳ፣ ካልተዚያ ምንም ነፍስ የለው። እኛ ነጩንና ጥቁሩን አምርትን የምናበላ ገበሬዎች ከብንሞት እንዲያውም መንግስት ካለልን እንዲያወጣንና መከላከያ እንዲገባልን እንዲረዳልን ላሉን ላይ ተጨማሪ ሆኖ የሚያዝነፍራችን እንዲያድነን ምፈልግ። አሁን ላይ ከጥቃት የተረፉት ሴቶች፣ አረጋውያንና ህጻናት በጫካ ተጠልለው በምግብና በውሃ ጥም እየተሰቃዩ መሆናቸውን ተጠቂዎቹ ገልጸዋል። የኞች ህጻኖች ሴቶች ጫካ ውስጥ ነው ያሉ፣ ቅርታ ውስጥ ነው ያሉ። ከሴቶች አንቸ ላይ አልቀው ቢቆዩን ማንም አይደርስላቸውም፣ ብቻቸውን ነው ያሉ። ከውቶች ራሱ አዝመራውን እየበሉ ዝም ብሎ ከውቱ ነር ነው ትተን ያለ አርብ ዕለት የቀመሱ እስካሁን ድረስ አላዩ። በችግር ላይ የወደቁት እነዚህ ዜጎች መንግስት በፍጥነት ህይወታቸውን እንዲታደግላቸውና ሰብአዊነት የሚሰማው ሁሉ ያሉበትን አሰቃቂ ሁኔታ በማየት ድምፅ እንዲሆኗቸው ተማጽነዋል።